በለው ማለት ይሄ ነው። ዘሩ ቃለት አለ ቤቶች ማለት ነው። ይሄንን ነው መፍራት። የምር ከሄርሜላ ራስ አልወርዳለች እኮ ማናት ፍቅር። የምር ሄርሜላ የምታወራው ነገር ሁሉ እንደዚህ ውጥር አድርገህ ነው የሚጠብቀው። ከሄርሜላ አናት አልወርዳለች እኮ ዛሬ። ኧረ ፍቅር እንፈልጋለን እኔ ነገር ግን ግን የምር ከሄርሜላ አናት አልወርዳለች። ሄርሜና ውርዳ ደግሞ ማለት ነው። ሄርሜ አልቋት ዛሬማ እኔን ደግሞ ይሆናል አይደል? እነሱ ሁለቱን ከታረቁ ከታወቁ ማለት ነው። እና ምን ጨነቀን? እኛ ምን እንትን የሚያደርገን ነገር አለ እንዴ? እነሱ ሄርሚ ሩቲ እየተባባሉ እኛ ስለምን እንባላለን? ባይዞ ይደብራል። እኔ መቼም እንትን ከሄርሚ እንትን አለ ባይዞ ሄርሚ ያልኩት እና ይምር ማለት ነው። ፍቅር በሳቅ እንዴ ከሄርሜላ እናት አልወርድ እንዴ? ምን የሚባል ነገር ነው ይሄ? ጭራሽ እኮ ሚኒም አልወርዳለች እኮ አልላቀቃለች ከሄርሜላ። አንድ ቃል ባወረችው ቃል ረጅም አርግተ ነው የምትለቀው እንዴ? ምን የሚባል ነገር ነው? አረ ፍቅር ተረጋግ፣ የምር ተረጋግ። እንደዚህ ነው በቃ እንደው ማለት ነው። እንዲያወራችሁ አይደለም ትላንትና እንዲያወራችሁ አይደለም። ተረጋጋችሁ፣ ፈራቻቸው። ሩታ ጎሮሯን እንደምትይዝ አውቃለች። ከሩታውን ጋር በጣም እንትን እያለች ነው፣ ሪስፔክት እያረገች ነው ሩታን። ከሄርሜላንማ የምር ምን ነገረው እንዲያመጣት እኔ ግራ ነው የገባኝ። ኧረ በሎ ጭራሽ ቆሞ ዘፈን ይዘፍናሉ። አይደብራችሁ እንዴ? የሆነ ማሽቃበጣችሁ ምንም ደስ አይልም። የምር እንዴት ነው የሚያሽቃብጡት? የምር በጣም ነው የሚያሽቃብጡት። ይሄ ማሽቃበጣችሁ በጣም ነው የሚያስጠላው። ግን ሄርሜላን ልኳን ነው የነገረችው። ባይዘው ሩታንም አንድ ቃል ራሱ አላወራችም። ትፈረናለች። እኛን ፈርታ ነው ከነ ልጁ ከነ ዘር ማንዘሩ ነው የምንዘቃዝቃት ማለት ነው። ፍቅር እስኪ ሩታን አንድ ቃል ታወራ እንደ ሄርሜላን ዛሬ እንዳወራችሁ ማለት ነው። አረ እንደውም በጣም ነው የፈራችሁ። የምር ትላንትና እንደ ፎከረችው እንዳለችው ምናምን ጠብቄ ነበር። እቺ ልጅ ምን ልትሆን ነው? ምን ልታመጣ ነው ይሄን የሚያክል የምትፎክረው ብዬ የምር በጣም ብዙ ነገር አስቤ ነበር። ግን እንደ ፎከረችው ምናምን አይደለችም። ፈርታለች። በጣም ነው የፈራችሁ። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ደህና ቆያችሁ አላችሁ? የምር ማለት ነው እንዳያችሁ ነው። ባይዙ አይታችሁ ከሆነ እንዳያችሁ ነው። ከዚህ በኋላ አብርሃም ቤት የሚባል ነገር የሩትዬ ፋሚሊ አንድ ሰው አትሄዱ። አንድ ሰው እስኪ ከፍቅር ጋር ምን እንደሚፈጠር እናያለን። ከሄርሜላ አሁን ጋር ያነሰ እይታ እንድኖር ነው የምናደርገው ማለት ነው። አንድ ሰው አትሄዱ አትዩ። ይሄ ፋክት ነው። የምር ይሁናኒ የገረመኝ ነገር የሩቲ ሄርሚ የሚባባሉ ነገር ነው። እሷ ያወራችው ትክክል፣ እሷ ያወራችው ትክክል ተባብሎ እነሱ ሁለቱም ለሩታ ሄርሜላ ታገዛለች። ሄርሜላ ነው ሩታ እያገዘች። በዚህ ሩታ ምንም አላገዘችም። ሄርሜላ ሩታ አንድ ቃል ካወረች አዎ ትክክል እኮ ነው ምናምን ትላለች። ግን ፍቅር ደግሞ ከሄርሜላ አልላቀቅ ብላለች ዛሬ ማለት ነው። ምንድን ነው የፈለገችው? ምን አውርቶ ነው ያመጣ? ቆይ የሄርሜላን 100,000 ከሚያከብር ብሎ ነው የሮጣ አብርሃም 100,000 ከሚያከብር ብሎ ነው የሮጣ ዛሬ እና ልጆቹ ወስዷታል። ነገ የሄርሜላ ቪዲዮ ራሱ ይለቀቃል። ልደት የኬኩን 100,000 ሊያከብረዋት ማለት ነው። እና ባይዞ እኛ አያገባንም። ባይዞ እኛ ሩታን ይዘን ወደፊት ማንም ምን ሆነ ማንም ገነት ገባ ምንም አያገባንም። አሪ ቤተሰብ ሩታን ይዘን ሩትዬን ብቻ ሩታና ልዑልን ይዘን ወደፊት እንላለን። ሁለቱም ብቻ ይኖሩ። ይመቻችሁ። ባይዞ ደህና ቆዩ።